እንኳን ደስ መሃል አዲስ አበባ ቦሌ ላይ 90% የተጠናቀቁ ቅንጡ አፓርትመንቶችን ልናስረክቦ ነው ጊዮን ሆምሶች ነን 20000 ላይ ባረፈው ኮምፓውንዳችን ግንባታቸው 90% የተጠናቀቁና እየተጀመሩ ያሉ አፓርትመንት ቤቶች ቦሌ ወሎ ሰፈር ወንጌላዊት አካባቢ ቅድመ ክፍያ ከ20% ጀምሮ 50% ደግሞ የባንክ ብድር እናመጫቻለን አያስቡ ኮምፓውንዳችን የመዋኛ ገንዳ አረንጓዴ ስፍራ በቂ የመኪና ማቆሚያ ጂም ጄኔሬተር ዘመናዊ ደረጃቸውን የጠበቁ አሳንሰራዎች! የሳት አደጋ ደውል ዘመናዊ የቆሻሻ ማስወገጃ የከርሰ ምድር ውሃ የተሟላለት የደህንነት ካሜራዎች የኢንተርኔት ቴሌቪዥን ዝርጋታዎችም ያሉት ይሄ ቀረሽ የማይባል አማራጭ ብዙ ልዩ አፓርትመንት ለተጨማሪ ጥያቄና ለሳይት ጉብኝት በ ወይም በ ላይ

ጤና ስትልን ክብራትና ክብራን የዩቲዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለው እስከ ፍጻሜ አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት የአማራና የትግራይ ክልል አካባቢዎች ከፍተኛው ጥረት ውስጥ መሆናቸውን ተከትሎ የኮረም ከተማ ነዋሪዎች ወደ አደባባይ በመውጣት ተቃውሟቸውን አሰምተዋል ዳግም ጦርነት አንፈልግም የሰላም አየር ነው የምንፈልገው ነገሮች በሰላማዊ መንገድ ይፈቱ ሲሉ በአካባቢው የተቃውሞ ሰልፍ በማድረግ ሀሳባቸውን ሰንዝረዋል የምናደምጠው ይሆናል በሌላ በኩል ከጋምቦ ፖሊስ የተሰማው መረጃ አስገራሚ ሆኗል የገዛ አባቱን በዱላና በገጀራ ጨፍጭፎ የገደለው ግለሰብ በቁጥጥር ስር ከዋለ በኋላ ከሶስት ወራት በኋላ ፖሊስ እንደለቀቀው ተመልክቷል ይህንንም ተከትሎ የአካባቢው ነዋሪዎች በከፍተኛ ሁኔታ ተቃውሟቸው ማሰማታቸው የተዘገበ ሲሆን ፖሊስም በጉዳዩ ላይ ምላሽ ሰጥቷል ታደምጡታላችሁ በፊንላንድ የ ሁለት ዓመት ታዳጊ መሳሪያ ይዞ ትምህርት ቤት በመግባት ሶስት ተማሪዎችን በጥይት መምታቱ ተመልክቷል ጉዳዩ አነጋጋሪ ሆኗል በአውሮፓ መገናኛ ብዙሀን የምናደምጠው ሌላኛው ክስተት ነው እስከ ፍጻሜው ቆዩ ዝርዝር መረጃዎችን አድምጡ የዩትዩብ ቻናሌን ሰብስክራይብ በማድረግ የዶል ምልክቷን መጫን ዘንጉ ወደ መረጃዎቹ አልፋለሁ አብረን እንከታተለው በቅድሚያ የትግራይና የአማራ ክልሎችን በሚያዋስኑ አካባቢዎች ላይ የሚታዩ የጸጥታ ችግሮች ዳግም ወደ ጦርነት እንዳይገባ እንዳሳሰባቸው የአካባቢው ነዋሪዎች ሁኔታውን በመቃወም ሰላማዊ ሰልፍ መውጣታቸው ተሰማ ከሰሞኑ የትግራይና የአማራ ክልሎችን በሚያዋስኑ አወዛጋቢ አካባቢዎች ላይ ግጭቶች እየታዩ መሆናቸውን ሁኔታውን በእጅጉ እንዳሳሰባቸው የኮረም ከተማ ነዋሪዎች ባደረጉት የተቃውሞ ሰልፍ ያስታውቁ ሲሆን ግጭቱ የከፋ ሰብዊና ቁሳዊ ጉዳት ከማድረሱ በፊት የፌዴራል መንግስት መፍትሄ እንዲያፈላልግ መጠየቃቸውን የዘግበው የአሜሪካ ድምጽ ራዲዮ የሰልፉ ተሳታፊዎች ውጥረቱ በተለይም በሁለቱ ክልሎች አወዛጋቢ በሆነው ራያ ላማጣና ኦፍላ በተባሉ ወረዳዎችም መጨመሩን መግለጻቸውን ጠቅሶ በሁለቱ ክልሎች የይገባኛል ጥያቄ ባለባቸው እንዲህ አይነት አወዛጋቢ አካባቢዎች የሚደረግ የሚደረገው ለሌላ ዙር ጦርነት የሚደረጉ እንቅስቃሴዎች መኖራቸውን በማንሳት የፌዴራል መንግስቱ ይህንን በአስቸኳይ እንዲያስቆም መጠየቃቸው መሆናቸውን አስታውቋል ከሰሞኑ ያለው ሁኔታ ያሰጋቸውና በተቃውሞ ሰልፉ ላይ የተገኙት አንድ የሰልፉ ተሳታፊ ለአሜሪካ ድምጽ ራዲዮ ሲናገሩ ግጭቶቹ በአስቸኳይ ሊቆሙ እንደሚገባ ጠቅሰው መንግስት ባቀረበው ሀሳብ መሰረትም ህዝበ ውሳኔ የማድረግ እቅዱ እኛም ተቀብለነዋል ማለታቸውን ያነሳው ዘገባው ለደህንነታቸው በመስጋት ስማቸውን ያልገለጹ ሌላ የተቃውሞ ሰልፉ ተሳታፊ በበኩላቸው ሰላማዊ ሰዎች ለአራተኛ ጊዜ እንዳይቀሰቀስ በሚሰጉት ጦርነት ሰለባ እንዳይሆኑ መጠ መጠየቃቸውን ያስታወቁ ሲሆን ባለፈው ጦርነት ከደረሰው እልቂት ባሻገር በኢኮኖሚያችን እንዲሁም ማህበራዊ ህይወት ላይም ከፍተኛ ጉዳት እንደደረሰ በማስታወስ ይህ አይነቱ መሰል ጦርነት እንዳይከሰት እየጮህን ነው ያለ በማለት የገለጹት የኮረም ነዋሪዎች ከኮረም በስድስት ኪሎ ሜትር ላይ የሚገኘው አዲጎሎ ቀበሌ በሚገኝ ተራራ አደነባ በተባለ ቦታ ላይም የተኩሱ ልውውጥ እንደነበረ መግለጻቸውንም የሬዲዮ ጣቢያው ዘግቧል ከቅርብ ጊዜያት ወዲህ ከአጎራባቾቹ ራያ ና ኦፍላ ወረዳዎች አካባቢ የሚስተዋለው ውጥረት የፕሪቶሪያውን ግጭትን በሰላማዊ መንገድ የማቆም ስምምነት የሚያደፈርስ እንደሆነ የገለጹት ሌላ የተቃውሞ ሰልፉ ተሳታፊ ለሶስት አመታት በችግር ውስጥ ያለፈው የአካባቢው ማህበረሰብ ብቸኛ የሚፈልገው ነገር ምንድን ነው ቢባል በአሁኑ ሰዓት ሰላም ነው ያሉ ሲሆን የፌዴራል መንግስቱ በአፋጣኝ መሀል ገብቶ መፍትሄ እንዲሰጥ የጠየቁ ሲሆን ሁለቱም ክልሎችም አንዱ ሌላውን በሚወቅስና በሚከስ መግለጫ መመላለሳቸውን ተከትሎ በአዋሳኝ አካባቢዎች ላይ ከባድ የደህንነት ስጋት መቀ ቀስቀሱን በማንሳት የትግራይ ክልል ጊዜያዊ አስተዳደር የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊ የሆኑት አቶ ረዳይ ሀለፎም ከትግራይ ክልል የመጡ ታጣቂዎች ወደ አላማጣ ወረዳ በማለፍ ወረራ ፈጽመዋል አንድ ቀበሌ ተቆጣጥሯል የሚለውን የአማራ ክልል የወረዳውን ክስ በማስተባበል መሬቱ የእኛ ነው እኛ ጋር ተቀምጦ እንዲ ማለት አይቻልም በማለት መናገራቸውን ሬዲዮ ጣቢያው ዘግቧል በተመሳሳይ በአማራ ክልል በአላማጣ ከተማ ጊዜያዊ አስተዳደር ከንቲባ ሆነ የተሾሙት ሀይሉ ሚካኤሉ አበራ አካባቢውን ህወሀት የህዝቡን ይሁንታ ሳይጠይቅ ህገ መንግስቱም ሳይጸድቅ በፊት በኃይል የከለለው ና የማንነትና የወሰን ጥያቄዎችም ሲነሱበት የነበረ አካባቢ ነው ማለታቸውን ሬዲዮ ጣቢያው አስታውሷል ከትግራይ ክልል የህብረተሰብ ክፍል ተወካዮች ጋር በቅርቡ በጽህፈት ቤታቸው የተወያዩት ጠቅላይ ሚኒስትር ዶክተር አብይ አህመድ በአወዛጋቢዎቹ አካባቢዎች ላይ የጸጥታ ኃይሎች ብቻ እንደሚሰፍሩ መግለጻቸውን ያስታወሰው ዘገባ በኮረም ከተማ በነበረው የተቃውሞ ሰልፍ ግን አካባቢው ከሶስት ከመጣት በላይ ያለ በጀት መቆየቱን በማስታወስ አካባቢው በጀት እንዲለቀቅለት እንዲሁም የማንነትና ራስን በራስ የማስተዳደር መብት በህዝብ ውሳኔ እንዲረጋገጥ መጠየቃቸውን ጠቅሶ ጉዳዩን በህገ መንግስቱ መሰረት በዘላቂነት ልባት ለመስጠት በብሔራዊ ደረጃ የተቋቋመ ኮሚቴ በቅርቡ ባደረገው የስራ አፈጻጸም ግምገማ የአካባቢዎቹን ፖለቲካዊ ማህበራዊና ኢኮኖሚያዊ ችግር በአፋጣኝ ለመፍታት መግባባት ላይ መደረሱን ገልጾ እንደነበር አመልክቷል በሌላ ና ከጊምቦ አካባቢ የተሰማው ዜና በርካቶችን እያነጋገረ ነው ከዛሬ ሶስት ወር በፊት በደቡብ ምዕራብ ኢትዮጵያ በከፋ ዞን ጊንቦ ወረዳ በተፈጠረ የእርሻ መሬትን የተመለከተ አለመግባባት አቶ ታሪኩ ሀይሌ የተባለ ግለሰብ የገዛ አባቱን በመጀመሪያ በዱላ በመምታት በኋላም ጭካኔ በተሞላበት መንገድ አባቱን በገጀራ ቆራርጦ በመግደል መጠርጠሩን ተከትሎ በፖሊስ በቁጥጥር ስር እንደዋለ የፖሊስ የምርመራ መዝገብ ያትታል ወረዳ ፖሊስ ፖሊስ ምርመራ ሲያደርግ ከቆየ በኋላ ግለሰቡ ከወራት እስር በኋላ መለቀቁ ተሰምቷል ይህ ጉዳይም በአካባቢው ነዋሪዎች ዘንድ ከፍተኛ የሆነ ግርምትና ድንጋጤ የፈጠረ ሲሆን የግለሰቡን ከእስር መለቀቅ ያዩ የአካባቢው ነዋሪዎችም በተለይም የምስክርነት ቃላቸውን የሰጡ ግለሰቦች በሁኔታው መደናገጣቸውንና በዚህም በከፍተኛ ሁኔታ ቅሬታ እንዳደረባቸው ከመግለጽም ባለፈ ፖሊስ ምን እየሰራ ነው ሲሉ ጥያቄ አቅርበዋል እንዲህ ያለው ግለሰብም በዚህ ሁኔታ ከተለቀቀ በፖሊስና በህግ አካላት ላይ ያለን መተማመን ሊቀንስ ይችላል የሚሉት የአካባቢው ነዋሪዎችም ቅሬታቸውን ለመገናኛ ብዙሀን አጋርተዋል ይህንን ጉዳይ በተመለከተ ቲክቫ ኢትዮጵያ ጥያቄ ያቀረበላቸው የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ኮሚሽን የሆኑት የህዝብ ግንኙነት ዳይሬክተሩ ምክትል ኢንስፔክተር ደጀኔ ጉዳዩን ሲከታተሉት መቆየታቸውን በማንሳት ግለሰቡ በማስረጃ እጥረት ፍርድ ቤት እንደለቀቀው አመልክተዋል አክለውም ሲናገሩ የማህበረሰቡ ጥያቄ ልክ ቢሆንም የፖሊስ ስራ ከቅድመ መከላከል ባለፈ ወንጀል ሲፈጸም ማስረጃ አጠናክሮ ፍርድ ቤት ማቅረብ ላይ እንደሚገታ የሚገልጹት ምክትል ኢንስፔክተር ደጀኔ አሁን ላይ የሁኔታውን ውስብስብነትና አሳሳቢ መሆኑን ተከትሎ የክልሉ ፍትህ ቢሮ በጉዳዩ ላይ ይግባይ ለመጠየቅ ፕሮሰስ ላይ መሆኑን ከክልል ቢሮ መረጃ ደርሶኛል ለዚህም ስራ ፖሊስ አስፈላጊውን ድጋፍ ያደርጋል ሲሉ ጠቁመዋል የማህበረሰቡ ቅሬታን በተመለከተ ህግ ማስረጃ ላይ ብቻ ተመስርቶ የሚንቀሳቀስ መሆኑን የግድ በመሆኑ ሲሆኑ የህግ ሂደቱንም በትግስት መጠበቅ ይገባልም ብለዋል ፖሊስ አስፈላጊውን ሁሉ ለማድረግ ጥረት ላይ መሆኑንም ለመገናኛ ብዙሃን ተናግረዋል በሌላ ዜና ፊንላንድ በፊንላንድ የ ሁለት ዓመት ታዳጊ ሶስት ተማሪዎችን በጥይት ማቁሰሉ ተሰማ ፖሊስ እንዳለው ከሆነ ቪርቶላ በተሰኘው ትምህርት ቤት ከጠዋቱ ሶስት ሰዓት በተፈጠረ ክስተት ምላሽ ለመስጠት እንዳቀናና አካባቢው ነዋሪዎችም በቤት ውስጥ እንዲቆዩ ያሳሰበ ሲሆን ተጠርጣሪው የ12 ዓመቱ ታዳጊ መጀመሪያ ቢሸሽም በኋላ ላይ ግን በፖሊስ ቁጥጥር ስ

በትምህርት ቤቱ መቶ ተማሪዎች የሚማሩ ሲሆን ዘጠና ሰራተኞችም እንዳሉ ፖሊስ በሪፖርቱ አመልክቷል ከጥቃቱ በኋላ ተማሪዎቹ ከክፍሎቻቸው እንዳይወጡ እንደተነገራቸው ዋይኤልኢ የተሰኘው ሚዲያ ዘግቧል ተማሪዎቹ የስቅለት ወይም የፋሲካ በዓልን አክብረው ከዋና መዲናም በስተሰሜን ቫንታ በሚገኘው ትምህርት ቤታቸው የተመለሱት በዛሬው እለት ነበር ፖሊስ እንደተናገረው ተጠርጣሪው ታዳጊ 12 ዓመት ልጅ ጥቃቱን ከፈጸመ በኋላ ሮጦ የሸ የተሸሸ ቢሆንም በመጨረሻም በሰሜን ሄልሲንኪ በሚገኘው ወንዝ ዳርቻ በቁጥጥር ስር እንደዋል አመልክቷል ታዳጊው የጦር መሳሪያ ይዞ የነበረ ሲሆን በቁጥጥር ስር ከዋለ በኋላ መሳሪያውን እንደተወሰደበትም ተነግሯል ሶስቱ ህጻናት የደረሰባቸውን ጉዳት በተመለከተ ፖሊስ እስካሁን የሰጠው ዝርዝር የለም የሀገሪቱ ጠቅላይ ሚኒስትር የሆኑት ፔቴሪ ኦርፓ የደረሰው ጥቃት በጣም እንዳሳዘናቸው ገልጸው ከተጎጆዎችም ከቤተሰቦቻቸውና ከትምህርት ቤቱም ማህበረሰብ እንደሚቆሙ አመልክተዋል ትምህርት ቤቱ ከ እስከ 15 ዓመት የሚሆኑ የአንደኛና የመካከለኛ ደረጃ ተማሪዎች የሚማሩበት ነው የጥቃቱ ዜና መውጣቱን ተከትሎ ወላጆች ከ9 እስከ 12 ዓመት የሆናቸው ተማሪዎችም በሚማሩበት ጆ ኪራንታ በተሰኘውም ስፍራ ተሰብስበው ታይተዋል ፖሊስ መጀመሪያ ላይ ጥቃት የደረሰባቸውንና ጥቃት አድራሹም እድሜው 13 ነው ቢልም በኋላ ላይ ግን በወጡ መረጃዎች 12 ዓመቱ መሆኑ ተረጋግጧል ትምህርት ቤቱ የሚገኙ በት ቫንታ 24 ሺህ ነዋሪዎች ያሏት የፊንላንድ አራተኛ ትልቅ ከተማ ስትሆን ፊንላንድ በአውሮፓያኑ 2007 እና 2008 ሁለት የከፋይ ትምህርት ቤት ተኩሶችን ማስተናገዷን ተከትሎ ሀገሪቷ የጦር መሳሪያ ህጓን ጠበቅ ማድረጓ ይታወቃል ነገር ግን አዳኞችና የጦር መሳሪያ አፍቃሪዎችም በበዙባት ፊንላንድ ከ55 ሚሊዮን ነዋሪዎች ውስጥ 430 ሺህ የሚሆኑት ህዝቦቿ የጦር መሳሪያ ፈቃድ እንዳላቸው ከመንግስት የተገኘው መረጃ ያመለክታል ነዋሪዎች ምን ያክል የጦር መሳሪያ መያዝ እንደሚችሉ ህጉ በግልጽ የማይደነግግ ሲሆን የሀገር ውስጥ ጉዳይ ሚኒስትር 15 ሚሊዮን የጦር መሳሪያዎች በስርጭት ውስጥ እንዳሉ ያመለክታል የ1 ስምንት አመት ተማሪ ቱሲላ በተሰኘችው ከተማ ሰባት ተማሪዎችና መምህሩን በጥይት ገድሏል በቀጣዩ አመትም ሌላ ተማሪ በካውጃኪ ከተማ ዘጠኝ ተማሪዎችንና አንድ መምህርን በጥይት ደብድቦ መግደሉን የፖሊስ መረጃዎች እንደሚያሳዩ ቢቢሲ ዘግቧል ክቡራን አድማጮች ለሰዓቱ ብታለምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኝ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር चरंकोई